دنيا يفلتان وحياة مت دنيا ها يا رجال منفسون عايو سلام يلمن علو فكر يلمن علو بر يلمن علو حابت يلمن علو بتشنيا ويجزا زرون يقال له صوب تشان هبزانيا وصو يميارون كواك لمن سكيتاما አልሆንም ለምንድነው ሁሌ በቃ አንድ ነገር ከጀመረ ለምን አይሳካልን ለምንድነው ፊልም እናረጋው ተማሪዎች ከሆነ ለምን በትምርታችን አንደኛ እንወጣ ወላጆች ከሆነ ለምን ቤተሰቦቻችንን የምንፈልገውን ህይወት አናኖርም የቢዝነስ ኦነሮች ከሆነ ደግሞ ቢዝነሳችን እንደፈለግነው ለምንድነው ስኬታማ የማይሆነው ነው ትልቁ ጥያቄ አንዱ ትልቁ ነገር አናቀ ትልቁ ለውድቀት ምክንያት የጥበብና اوقات مجدل عند سو مكينا انديت اندميسرا اوقو باغبابو نرتو يفلغبت بوتا قال هيد مكينا كتمارن هيوت يميبالو نغر لايس انديت نن نو طياقي اونت يتمارن نو اناقوالن يهيوت فريتشايتو غا مبرات اندالبت راساچو نتايقاچو تاقالاچو سزي تلقو يمجمرياوم يمترشاوم غچت مندنو سوتش اياقو የሚያሳዝነው ደግሞ የማያቁት ነገር ለመማር እንኳን አይማሩም። ለማያቁት ነገር አለ አይደል? ካለማውቃቸው ጋር ቁጭ ብለው ተመሻሽተው ቁጭ ብለዋል። ወይ ሬዲዮ ጋር ሄዱም ወይ መጽሐፍ ቅዱስ ጋር ሄዱም ወይ ኢንተርኔት ጋር ገብተው ነገር አይሞክሩም። የሆነ ነገር ቢያቁ የማያደርጉት ነገር ማድረግ እንደሚችሉ ብዙ ሰዎች አይረዱም። በጣም ነው የሚያዝናናኝ። ከዚህ ተነሳ ህይወታቸው አይለወጥ ስለዚህ መጀመሪያው ስኬትን ለማሸነፍ የሚያስፈልገን ትልቁ መሳሪያ ምንድነው? ዕውቀት ይባላል። አትናቆሽ ብዙ ሰዎች አልፈለጉትም ማለት አይጠቅም ማለት አይደለም። አሁን ሁለት ነገር ነው ያለው። ወይ ጊዜው ደስታ አለ ወይ በረጅም ጊዜ የሚገኝ ደግሞ እርካታ ሰላም ኩራት አለ። ብዙዎቻችን የምንመርጠው ዝግ ያለውን ጊዜው ደስታ ነው። ሰው ወደ ስኬት ስንመጣ ስኬት በሁለት ይከፈላል። كل جزئ عند ماورا يمجمريا ودي ميبالو سكيت بزو سوتشو ياكوتو ايفن بسيميناروتش ايورا منفساوي ويم وستاوي سكيت نو تلقو سكيت لاند سو عالم بينقو بزوچ واغا بانسطو تلقو سكيت يمجمريا سكيت مندنو لبي وست من عل منفسه من እየተሰማው ነው ማታ ጊዜ ጥሩ እንቅልፍ ተኛለው በለት ለት ውሎ ይስቃየለም እንግዲህ ማይስቃይ ሰው የለም ምንን ጨምሮ አብዙኞቻችን እንስቃያል ስለዚህ የመጀመሪያው ስኬት ኮንሺየስነስ ጋር ኮኔክት ማድረግ ፈጣሪ ጋር ኮኔክት ማድረግ ውስጣችሁ ላይ መቼ አሁን እዚህ ቦታ ቁጭ ብላችሁ ማን ያዘዋልን ከሆነ ብቻ ያድመጣችሁ ያላችሁት አደጋ ላይ ናችሁ እዚህ ጋር ቁጭ ብላችሁ በውስጣችሁ ያለውን እርጋታ ሰላም ፍቅር ከያዛችሁት እናንተ ወደ ውስጡ አላማ ይሄዳችሁ ነው። ምን ህፃናት እናገኘውና ምን መሆን ትፈልጋለች ስላት ዶክተር አለች። ከልጅነታችን ጀምሮ ተነግሮናል ባለሀብት ዶክተር አሸናፊ ሰው ገንዘብ ያለው ሰው ተወዳጅ ሰው ተደናቂ ሰው የሚከበር ሰው ምን ፈልገው ነገር እሱ ሁለተኛ አላማ ነው በነገራችን ላይ። አሁን ገብቷችኋል ማውራችሁ ነገር ዓለም ሁለተኛውን አንደኛ አደረገ አንደኛውን ደግሞ ሁለተኛ አደረገ ጭራሽ የለም እንጂ ስለ አንደኛው አይወራ መጻፎች ላይ ብትሄዱ አይነገርም ለምን ካላችሁ ሰዎች ፈልገው መጨረሻ ላይ ሳያገኙ ጭምር ነው የሞቱት አብዛኞቹ ማለት የመንፈሱ ዓላማ የሚቀርብበት ምክንያት መንፈስ ነው የሚፈጥረው ሁሉ ጊዜ አሁን እዚህ ጋር የምሰራውን ስራ ጥራት የሚወስነው የማውራው ቃል ሳይሆን በውስጤ ያለው ከመንፈሴ ጋር የመገናኘት ደረጃዬ ከፍና ዝቅ ማለት ነው። እደግመዋለሁ። ስራችን ሲሰራ የሥራው ጥራት ካልተቀየረ በስተቀር ለውጥ አይመጣም። ያ ለውጥ ሊመጣ የሚችለው ደግሞ አንዱ ሰው እዚህ ቦታ ላይ ያለውን የአምላክ መንፈስ ሆን ብሎ ከፍ ባለ ደረጃ በማወቁ አንዳንዱ ሰው በቃ እየሰራ ጠፍቷል
دنيا يفلتانو هاي عمت دنيا ها يا رجال منفسون عايو يتفتروا لتلك منفسن دون على من دون يرد يعني مثلا كبور يا ملاك منفس يوسدونا عند دنيا ها يالا ها يالا عندم نجر سيفتر بدنتي نورا لكن نجر عون دمي تايو مالت كنا هم تلقور كاتا أملاك لبقى قومو إني لاركا قد يلي أنا تقولوا هي لجين ماسنساتون جنزون مامتاتون بيزنسون سلطارون أنا تقولوا شكريلو استيقن باني أهول لاي تدستالو وي إيالك باني وش يسو زيقا كتش بلا وي بفيديو إياك أهول لاي دس بلو هالوي نو عندك أنا أملاك يهون نجر سيادر قلن يدستالو قالك أتاقن يوم أملاك በመጠራ በቃ አይመጣም ይውላችሁ ስራችሁ ስትሰሩ ሶስት ነገሮች ላይ ተኩሩ awakened doing me ባል ነገር አለ awakened ማለት ንቁ ድርጊት conscious business ንቁ ስራ አካሉ ምንድነው የውጭ ዓላማ ከውስጡ ጋር ተዛምዷል አልተነጣጠሉ ሰው ዓለሙን ሁሉ ቢያገኝ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ ክርስቶስ عالمون هلو بجو أسقبا عالمون أسبوان بجي بتاسقبا وجلالو عالمون هلو بجي بتاسقبا بزو سووش منفس هاتشون كمات عطاتشو يترسا إيتك عطلونو يمنغس شقري مسلاتشوال عيدل ينورو دنتي مسلاتشوال عيدل ماقبات هاتشو مسلاتشوال عيدل إتوبيا ويست مولد هاتشو مسلاتشوال عيدل نفساتشو كاملاكاتشو منفس غاري اللات قرمينات من تدرقا تبتزا تقررت وزاتشو نات يمفتر اكماتشو نات عديس نگر يماغنيت هايلاتشو نات ونياتشو نات يميالوتن يميزاموتن بچوا ياساددو لما نيوتشو نوكرو سلامي لمنالو فكري لمنالو بري لمنالو حابتي لمنالو دستاي لمنالو لمن الناس وست የመዋቅረ ዓለሙ ምንጭ እንዳለ ያቁ ወይም የዩኒቨርሱ ምንጭ ፈጣሪ የሚባለው በእነሱ ዙሪያና በእነሱ ውስጥ ይሄን ልጆች እዩኝ ከኔ ጋር አውሩ ከኔ ጋር ተጫውቱ ከኔ ጋር ጓደኛ ሁኑ ከኔ ጋር ነግዱ ከኔ ጋር መጻፍ ጻፉ ከኔ ጋር ተጫውቱ ይያላቸው እንደሆነ ያቁ ቴሌቪዥኑ ነው አፋቸውን ከፍተው የሚያዩት ቲክቶኩን ነው የሚያሳዱት ገበያውን ገንዘቡን ስራውን ያያሉ አምላካቸውን ግን አያዩ ስለዚህ አንድ ሰው በጣም ሲነቃ ውዱ ነገር ፈጣሪ እንደሆነ ያቀ ውዱ ነገር ፈጣሪ ልሳ ደመና ላይ አስቀምጣችሁ ምትኖሩ ከሆነ በጣም ተፈግራችኋል ህይወት ያለው እናንተ ውስጥ ያለ ኃይል ነው ህይወት አለ ቤት አንቺ ውስጥ አለ yes አንተ ውስጥ አለ ሁላችንም ውስጥ አለ ያን መያዝ ግን እንደ ስኬት ተደርጎ አይታወቅ ስለዚህ አንድ ሰው consciously ሲኖር ሶስት ነገሮችን ያደርጋል የመጀመሪያው መቀበል አለው ሲያደርግ ሲሰራ ዓለማችሁ ላይ ያሰባችሁት ነገር ካንዳንድ አይሆንም ብዙ ጋሬጣዎች ተግዳሮቶች ይመጣሉ መጥፎ ነገር ሲመጣ ቤት ውስጥ ካያችሁ አክሴፕት አድርጉ አትጋጩ ለምን ያ ቃል እኮ ፈጣሪ እኮ እናንተ ቤት ውስጥ አለ ያያል ያያል አይመስላችሁ ነው አንድ ባንድ የኔ ቢዝነስ ውስጥ የሚሆነው ነገር ፈጣሪ ግብ እናርጉ ያል ከዛ ምንድነው እስቲ እንደው ይሄን ነገር ባረግበት ማን ይዘል ብላል ቷ ያረገና የሆነ ነገር ወይስልብኛል ድሮ ቢሆን ለምን መስጥል እዛ ጋር ሌላም ይወሰድባለው ለባት ውስጥ አማር ሶስተኛ ነገር ይወሰድባል ለሶስት ውስጥ አማር አምስተኛ ነገር ይወሰድባል አንዱ ሲሆንብ ተደሰት ለምን ወንድሜ የማታጣው ፈጣሪ አላ አለኩ አለ ሁሉን ነገር ብታጣ የማታጣው ፈጣሪ አለ ኦ እሱ ስኬት አይደለም እሱ ማሰብ ስኬት አይደለም ከሱ ጋር መሆን ስኬት አይደለም ብዙ ሰዎች ስራቸውን እንጂ ወደ ስራቸው እንዲሄዱ የረዳቸውን አምላክን አያቁ ትዳራቸውን እንጂ ልጆቻቸውን ሚስታቸውን ባላቸውን ስብስብ ባርጎ ያዘውን አምላካቸውን አያቁት ድህነታቸውን እንጂ ከድህነታቸው ውጭና ውስጥ ሆኖ ዘላለማዊ ሀብት የሚሰጣቸውን መንፈስ አልቀመሱትም ከዚህ ተነሳ አምሯቸው መርዛማ ነው አምሯቸው ሪዚስት ያደርጋል አምሯቸው ይቃወማል መጥፎ ነገር ውስጥ የተደበቀውን በጎ ነገር አያቁት ስለዚህ አንደኛው በነቁ ድርጊት ውስጥ ያለው ነገር ምንድነው
መቀበል አለብን። መቀበል ማለት በውጪ ለሚሆነው ነገር በውስጥ በሐሳብ አለመተቸትና አለመግፋት ማለት ነው። ይሄን ነገር አሁን በመታው ምን ያረጋኛል? ይመታኛል። ድነቱን ከገፋውት ምን ያረጋል? ይገፋኛል። የሚስቴን ደካማ ጎን ከገፋው ይገፋኛል። ቅዱስ ጳውሎስ ምን ያሰ? ጠላት መጥፎ ነገር ሲያደርግብ አብላው አጠጣው አናቱ ላይ ፍም ታረጋለ ይላል። ሰዎች የሆነ ሰው መንገል ላይ ሲሰርባችሁ ከሰደባችሁት እግዚአብሔር ከጫውታ ወጣ እናንተ እየገባችሁ ነው ማለት። ኢትዮጵያ ላይ ያለው ተስፋ ምንድነው? ኢትዮጵያውያን በኔቸራችን እንለያለን። በኔቸር በቃ ምንም በለው ሙስሊም በለው ክርስቲያን በለው ምን በለው የፈጣሪ ስም ሲነሳ ከውስጡ ኢነርጂ ሪፕሌይ ያረጋል። ኢትስ ቬሪ ኢዚ። ኢትዮጵያ መቀየሩ አይቀርም። ካልተቀየረች መሞታችን እኮ ነው። ምንም ሌላ ቻንስ ስለሌለ ነው። በነገራችን ላይ ሌላ ቻንስ ቢኖር አይውሽ ባወራ ሁሉ ጊዜ ምን መሆን ነው የምትፈልገው? በቃ አላማችን ነው የምታክል በጣም ጥቂት። ከዛስ አትነሳሳ ስስስ ትወርቃል። በጣም ትንሽዬ ነገር ያስቆማል። በቃ ያንተ አላማ አንተ ጋር አብቁቷል፣ ወይም ያንተ ብር ጋር አብቁቷል፣ ያንተ መኪና ጋር አብቁቷል፣ ያንተ ቤት ጋር አብቁቷል። ለጎረቤት እንኳን አልሆነም ተው ለሀገር። በዚህ ሰዓት እኮ ዓለም እኮ ነው የጠፋ ሰዎች ኢንታየር ወርልድ እኮ ጠፍቷል። ሁለተኛው ንቁ ሰው የሚሰራው ስራ በመነዳት ነው የሚሰራው። ድሪቨን አንድ ዴቪድ ጎጊንስ ይባል ሰው እያለ መንፈሳችሁ፣ አእምሯችሁ፣ ሰውነታችሁ በሙሉ ኃይል የሚፈልገው ነገር ምንድን ነው? የአምላክ ኃይል ከዓላማ ጋር ሲገናኝ አንድ ሰው ተነዳ ይባላል። የአምላክ መንፈስ ሲንቀሸቀሽ በውስጡ ሐሳቦቹን ሲያነቃው ስሜቱን ሲያበረታው በመንፈስ ሲነዳው ያ ሰው የተነዳ ነው ይባላል። አምላክ ውስጡ ላይ አለ ማለት ነው። ዓላማው ስም ብሎ የሆነ አንድ ቀን ሰው ሆኜ ቤተሰቦቼን አኮራለሁ ሳይሆን የእሱ ዓላማ የአምላክ ዓላማ ነው ራሱ። እውነት ልጆቻችን በዛሬ ውሏቸው ደስተኛ ናቸው? እውነት ልጆቻችን ዛሬ ተደስተው ነው ያሉት ወይስ በኃጢአት ተፈትነው በሰይጣን ተፈትነው ጓደኞቻቸው ጠልተዋቸው ነው? ቼክ እንደራረግ ወይስ ቬሪ ኖርማል? ለዛ እኮ ነው ማናነበው፣ ለዛ ነው ማንጠይቀው እማንበረብረው። ለምን አልተነዳንም? አልተነዳንም፣ አልተነዳንም። ድሪቨን አይደለን። ድሪቨን ካልሆንን ደግሞ እኛ ውስጥ ያለው የአምላክ መንፈስ ይሞታል። ምን መሆን ነው የምትፈልገው? በቃ ዓላማችን ነው የምታክል በጣም ጥቂት። ከዛስ አትነሳሳ ስስስ ትወርቃል። በጣም ትንሽዬ ነገር ያስቆማል። በቃ ያንተ ዓላማ አንተ ጋር አብቁቷል፣ ወይም ያንተ ብር ጋር አብቁቷል፣ ያንተ መኪና ጋር አብቁቷል፣ ያንተ ቤት ጋር አብቁቷል። ለጎረቤት እንኳን አልሆነም ተው ለሀገር። በዚህ ሰዓት እኮ ዓለም እኮ ነው የጠፋ ሰዎች ኢንታየር ወርልድ እኮ ጠፍቷል። ምንድን ነው የጎደለው? የጎደለው ኮኔክሽን ነው። ኮኔክሽኑ ይመጣው በምንድን ነው? በመነዳት ነው። ሶስተኛው ደስታ ነው፣ ኢንጆይ ማድረግ ነው። አንድ የነቃ ሰው ሲያደርግ በጣም ደስ እያለው ነው የሚያደርገው። በደስታ የምንሰራው ስራ ኤክስፓንድ እያደረገ ይመጣል። እሺ ደስ ብላችሁ የምትሰሩት ስራ ቤት መጥረግ ይሁን መነገድ ይሁን ልጆችን ማሳደግ ይሁን እንደ ግዴታ ካላደረጋችሁ እንደምትሞቱ፣ ካልሰራችሁ ከስራ እንደምትባረሩ፣ ህይወታችሁ አደጋ ላይ እንደሚወርቅ እያሰባችሁ ሳይሆን ስለምትወዱት ስለምታፈቅሩት መልካም እንደሆነ እያሰባችሁ የምትሰሩት ስራ ኤክስፓንድ እያደረገ ይመጣል። በጭንቅ ግን የምታደርጉ ከሆነ ይለገማል። ለምን? የሚያሳድገው የአምላክ መንፈስ ወደ ስራው ፍሎው እያደረገ አይደለም። መንግስቶቻችን እኮ ተጨነቁ። እነሱ ክሬት ያርጉ ወይስ ስልጣናቸውን ይጠብቁሽ? የለም እኮ በጣም ፈተና እኮ። አንድ ሰው እኮ ረጋ ብሎ ቁጭ ብሎ ማሰብ እኮ አለበት። ማድረግ እኮ የማድረግ ችግር እኮ የለም። ወፎች የሚገርም ቤት አላቸው። ዝናብ ያስገባል አያስገባም? ያው ቆርጠውባቸው ነበር ከየቱ ጋር ይምጡ አላውቅም፣ ብቻ ተሰባስበው የለመድንበት ይሻላል ብለው የሚገርም ቤት ገንብተዋል። ለምን? ወፎቹ ለወፎቹ አባውንዳንት እንደሆነ ያውቃል። አይገዳደሉም። ብቸኛው የገዛ ዘሩ የሚገለው ሰው ብቻ ሰው ብቻ። አንበሳ አንበሳን አይገልም፣ ነብር ነብርን አይገልም። ያዝነለታል።
واف وفنا يقول ما عبروا رمي نوت ترى ما عربوا يعني ليلة أسبشيس لياتك مشلال يا سولج بجانو يا جزا وندمون يمني قدل لا من كالاتشو قدي من لالكوت نوعيك باباتو بيت بكي مريت اندالك أهو نسي كتاماني لن يعميون بكي مريت هلا هدي سابا كتاموس لن يعميون بكي مريت هلا لن يعميون بكي سمينتو هلا لن يعميون بكي غنزب هلا لن يعميون بكي ماسا هلا لن يعميون بكي اسرائيل زي كتاموس إنيا كلاتشو تسبرون اندنور ما درك يتشال لا يتشال أتاقب مرقطة نيانا هولي بتفلا هولي بتتا هولي بتدست فتاري يلم اندميو تاتون من قسط لاي سلطاني زي لما دمسة ساعت مطعم ها يسولوك بيتشاني تفا منشي يونا سو ناس على سما ما سمعت ما قوم على باتشو لو نو ما قوم على باتشو عبزان يو سو يميارون كواك بزوك يرزاهم سوش غار مارات دس ميلي يوه نگر باور کوت راست کمی مالات نو لالو این دلایل را بتای من مالات نو ابرار لینی نیو زمبلو ماوراتیل این دلیل آقامی هم من مالات نو این یارا اسکوما کفلک این دیل مالات کفلک کامن فلگ رو بتری تو ز پیکسل لیبل ابرار لالو آوری چه این دزیال کوت بزیک اند دزی بی بیوس اون سه ورا من این دم میاورم خو عاستول یه میاورم نگر اوناتی میشد لب بایدم لمن كوست عوي هاي لغار تقرار طوال سازيستي من رو متاركوت قم بلا تواس سبوستي كتوات اسكاماتا من رو مستاروت روتي ناچو توات النسال لاتشو الشي هلغاتان اتفال لاتشو ترساچو تبوروس لاتشو بازروم تيلا لاتشو مقب تسرال لاتشو تاكسي تسلف لاتشو مكيناتنا دال لاتشو سرابو تا عريتنو تشالو تملساچو تمت لاتشو لبس تاولك لاتشو من رو متاركوت من رو مستاروت استي اسمو من رو متاركوت كتوات اسكاماتا منو مسرت؟ إيشي؟ بزي سراوست إجنة من يحلون كمان فسقار تجنين تاتشو تادر قالاتشو من يحلو؟ بيت ستركو. الجاستان الطف. تاكسي بوتهاي راتشو كنت ستر. مقيم ستبلو. لبس هاتشو ستارقو. أما تشو ستارقو. مسعف ستيزو. سلام ستارقو بتري. إيه كمان فسقار يعلى conscious يونا connection على الوعي نويس تنتعت لا تشوف متروبت ترك ترك إلى اللايف يدبر على يستلا وزين روم لايف لمن وانين يوم connection lose هذا رجعتشو كدم دال قاتشو spirit نومي فترة سرعتشو ستسارو كدم كار قاتشو كسوس تونا قروش عندو كلا suffering قال دستا كاليلا مكابر نور مكابر كاليلا من نداتي نور كاسوستو عندهم كاليلا ناقن بس كايام تادر بكونا من فساتشو يبك كاليلا ترون اگر مفتار تتو من مفتار جمران نكتف نكر مفتار جمران اكسپاند مادرق مزرگاتا كما شوينك مادرق جمران